አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዲ ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁን? በሌላ ቪዲዮ ተመልሼ መጥቻለሁ። በቅድሚያም አርስተ ዜና፣ የሀገር መከላከያ ሚኒስትር አየር ወለድና ኮማንዶ አስመርቋል በዛሬው ቀን ማለት ነው። የ2013 ምርጫ ነጻ አየር ሰዓትና የጋዜጣ አምድ ድልድይ ለፖለቲካ ፓርቲዎች ቀርቧል። በመዲናዋ የተገነቡ የቀዳማዊ ልጅነት እርገት ፕሮግራም የህፃናት መንከባከቢያ ማዕከል ተመርቋል። ወደ ውጭ ዜና ስናልፍ በሲውዝ ቦይ በዛሬው ዕለት እንደሚከፈት መረጃዎች እየጠቆሙ ነው ያሉት። ሌሎችም ዜናዎች ተካተውበታል። አብራችሁን ቆዩ። ውድ ተመልካቾቼ ወደ መጀመሪያው ዜና ያለፍኩኝ፣ የሀገር መከላከያ ሚኒስቴር የ12ኛ ዙር አየር ወለድ ብርጌድና የ34ኛ ዙር ኮማንዶ አስመርቋል። ተመራቂዎቹ ብላቴና በሚገኘው የልዩ ዘመቻ ኃይል ማሰልጠኛ ማዕከል ስልጠናቸውን እየተከታተሉ ናቸው። በመረቃ ስነ ስርዓቱ ላይ የሰራዊቱ ግንባታ ሰራዊት ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ፣ የልዩ ዘመቻዎች ኃይል ዋና አዛዥ መጀር ጄኔራል ሹማ አብደታና የሪፐብሊካን ጋርድ ዋና አዛዥ መጀር ጄኔራል ብርሃኑ በቀለ ተገኝተዋል። ተመራቂዎቹ በስልጠና ቆይታቸው ያገኙትን ትምህርት በተግባር የተደገፈ ትርኢት ማሳየታቸውን ይዘ ዘግቧል። ወደ ቀጣዩ ዜናችን ስናመራ የ2013 ምርጫ ነጻ የአየር ሰዓትና የጋዜጣ ድልድይ ለፖለቲካ ፓርቲዎች ቀረበ። የብሔራዊ ምርጫ ቦርድ በስድስተኛው ሀገራዊ ምርጫ ዙሪያ ከፖለቲካ ፓርቲዎች ጋር ተወያይቷል። በዚህ ወቅትም የከፍተኛ ትምህርት ተቋማት ተማሪዎች ባሉበት ሆነው የመራጮች ምዝገባ ማድረግ የሚችሉበት የቀጥታ ወይም ኦንላይን የመራጮች ምዝገባ ይፋ ያደረገ ሲሆን፣ ውይይቱ እስካሁኑን ሂደት የሚገመግምና ቀጣይ ስራዎች ላይ ያተኮረ ነው ተብሏል። እስካሁን የምርጫ አስፈጻሚዎች ስልጠናን በተመለከተ ለፖለቲካ ፓርቲዎች ማብራሪያ ተሰጥቷል። የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ቦርዱ ባወጣው እቅድ መሰረት ከሞላ ጎደል ስልጠናዎች መሰጠታቸውን አብራርተዋል። እስካሁን ባለው ሂደትም በ610 የምርጫ ጣቢያዎች 100,000 የምርጫ አስፈጻሚዎች ስልጠና ተሰጥቷቸዋል ብለዋል። በጸጥታ ችግር ምክንያት መተከልና ካማሽ ዞን ስልጠናው አልተሰጠም ብለዋል። በኦሮሚያ ክልል በምዕራብ ወለጋ፣ በምስራቅ ወለጋ፣ ቄለም ወለጋና ሌሎች አካባቢዎች በስፍራው ያለው የጸጥታ ሁኔታ በተመለከተ ቦርዱ መረጃ እስከሚደርሰው ድረስ እየተጠባበቀ መሆኑን ተናግረዋል። በአማራ ክልልም ከሰሞኑ የጸጥታ ችግር በተፈጠረባቸው የምርጫ ጣቢያዎች ስልጠናው ያልተሰጠባቸው የምርጫ አስፈጻሚዎች መኖራቸውንም ጠቁመዋል። ካለው የጸጥታ ችግር ባለፈ የትራንስፖርት ችግር ማጋጠሙን ጠቅሰው ከዚህ ጋር ተያይዞ በጋምቤላና የቤንሻንጉል ጉምዝ ክልሎች የመራጮች ምዝገባ አለመጀመሩን ገልጸዋል። የብሔራዊ ምርጫ ቦርድ ባወጣው የድርጊት መርሃ ግብር መሰረት መራጮች ምዝገባ ከትናንት በስቲያ ተጀምሯል። ውድ ተመልካቾቻችን ወደ ውጭ ዜና አለፍን። ከማክሰኞ ጀምሮ በአንዲት መርከብ የተዘጋው የሲውዝ መተላለፊያ መስመር ዛሬ ቅዳሜ ሊከፈት እንደሚችል መረጃዎች ያመለክታሉ። በዓለም የንግድ እንቅስቃሴ ላይ ከፍተኛ መስተጓጎልን ያስከተለው የመተላለፊያ መዘጋት ለተጨማሪ በርካታ ቀናት ሊቆይ ይችላል ተብሎ ቢገመትም እየተደረገ ባለው ጥረት ምክንያት ዛሬ ሊከፈት እንደሚችል የመርከቧ ባለቤት ገልጸዋል። ከማክሰኞ ጀምሮ የባህር መተላለፊያ መስመሩን በአግድሞሽ ዘግቶ የቆመችው ግዙፋ የጭነት መርከብ ለማንቀሳቀስ ጥረት ቢደረግም ሳይሳካ ቀናት ተቆጥረዋል። በዚህ ሳቢያ በመተላለፊያ የሰሜንና ደቡብ መግቢያ መስመር ላይ የሲውዝ ቦይ መከፈትን የሚጠባበቁ ከፍተኛ ቁጥር ባላቸው መርከቦች መጨናነቅ መፈጠሩ ተገልጿል። በመላው ዓለም የተዘረጋው የመርከቦች የጉዞ ስርዓት ላይ ከፍተኛ ጫና ያሳድራል ሲሉም አስጠንቅቀዋል። ማክሰኞ ጧት አካባቢ 400 ሜትር ርዝማኔና 59 ሜትር ስፋት ያለው መርከብ ባጋጠመው የቴክኒክ ችግር ምክንያት አሁንም ድረስ መንገድ እንደተዘጋ ይገኛል። የሲውዝ ቦይ በመባል የሚታወቀው የግብፅ መተላለፊያ ሜዲትራንያንና ቀይ ባህርን በማገናኘት በእስያና አውሮፓ መካከል አጭር የሚባለው የውቅያኖስ መንገድ ነው። በታይዋኑ ኤቨር ግሪን ማሪን ስር ያለው ኤቨር ጊቭን መርከብ በዓለም ትልቁ ኮንቴነር ጫኝ ሲሆን 200 ሺህ ቶን የሚመዝን እና 20 ሺህ ኮንቴነር ማጓጓዝ የሚችል ነው። ኤቨር ግሪን የተሰኘው ግዙፍ መርከብ ከቻይና ተነስቶ ወደ ኒዘርላንድስ እያቀና ነበር። የግብፅ መገናኛ ብዙሃን እንደዘገቡት መርከቡ ባጋጠመው ቴክኒካዊ ችግር ምክንያት ነው መሀል ላይ የቆመው ይላል።
በፈረንጆቹ 2018 የተሰራው ይህ የፓናማ መርከብ ኤቨርግሪን ማሪን የተሰኘው የትራንስፖርት ኩባንያ ባለቤትነት የሚንቀሳቀስ ነው። ውድ ተመልካቾቻችን ዜናው እንደቀጠለ ነው። በሲያትል የሚኖሩ ኢትዮጵያውያንና ኤርትራውያን ሰልፍ አካሄዱ። በአሜሪካ ሲያትል የሚኖሩ ኢትዮጵያውያንና ኤርትራውያን የኢትዮጵያን ስም ለማጠልሸት የጁንታው እርዝራዦች በክፍያ የሚሰሩትን የሐሰት ፕሮፓጋንዳ የሚያወግዝ ሰልፍ አካሂደዋል። በውጭ ያሉ የጁንታው ቡድን አባላት ባለፈው 3 አስርተ ዓመታት ከኢትዮጵያ ሕዝብ በዘረፉት ገንዘብ የሎቢ ቡድኖችን በመቅጠር ደጋፊዎቻቸውና ግብረአበሮቻቸውን በማስተባበር የኢትዮጵያን ስም ለማጠልሸትና ዲፕሎማሲ ጫና ለመፍጠር እየሰሩ እንደሚገኙ ሰልፈኞቹ ገልጸዋል። በዚህም ሁለቱ የአሜሪካ ምክር ቤቶች የኢትዮጵያን ወቅታዊ ሁኔታ በጥሞና እንዲመለከቱ ሰልፈኞቹ ጥሪ አቅርበዋል። ሰልፈኞቹ ጥቅምት 24 ቀን 2013 ዓ.ም የጁንታው ቡድን የሀገር መከላከያ ሰራዊት የሰሜን እዝ ላይ የፈጸመውን የሀገር ክደት ወንጀልንም አወግዘዋል። ከዚህም ባለፈ አሁን በተከፋይ የጁንታው ቡድን የሀገሪቱ ሉዓላዊነት የሚያስከብረውና 20 ዓመት በላይ በሰሜን ኢትዮጵያ በትግራይ የህዝቡን ደህንነት ሲጠብቅ በኖረው የሀገር መከላከያ ሰራዊት ላይ የተከፈተውን የፕሮፓጋንዳ ዘመቻ አጥብቀው እንደሚያወግዙ ሰልፈኞቹ ገልጸዋል። ሰልፈኞቹ ዓለም አቀፍ ማህበረሰብ በኢትዮጵያ ላይ እያካሄደ ያለውን የስም ማጥፋት ዘመቻ እንዲገነዘበው ለማድረግ 14 ገጽ የአቋም መግለጫ ለሚመለከታቸው አካላት ማስገባታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ያገኘነው መረጃ ያመለክታል።